مكانو اتكي اتايتو بطول اتكي اتايتو بطول نازي اسرولكن اسرس من سلاسولت عامت امرت دبو غندر بدبر التابرو كتماتو لدو الناتاتشو وزارو يودار عباتاتشو يسيمنو بالعبات دجال بطول حيلا ماريام لاتشو طالتو ولدتاتشو كشوام كيجون كغندر مسافنتو سيون دو كاسي سينسيوس سيت لجم كامل مالاويت زريا اللاتشو طايتو لجنتاتشو بيت استماري التكترو اللاتشو بياد باراتم يايمانو تمرت بدن بتمروال يجي اسكنقوا عطرتو يوكالو بغنا يدردرالو عزي مينيريك የሚያፈቅራቸውን የመር አጼ ምኒልክ የሚያፈቅራቸውን የመርሃዊታዊ ተወላጅ ሚስታቸው ወይዘሮ ባፈና ከጥላቶቻቸው ጋር በባሎቻቸው ላይ እየደሉትባቸው ስላስጨቀቃቸው ተፋቱ ወዲያው ሚስት ፈልጉልኝ ብለው አዘው ከወላይታ ቆንጆ ተመርጦላቸው ስትመጣ ድንገት ጣይቱ በጡል መምጣታቸው እንደሰሙ አዲስ ወን ሚስ ይዘው ለመጡት የኮ ዳሞቲ ጌልጅልጅ ለሆኑት ፍታውራሪ ዲበሱ ባሻ አንተው አግባት ብለው መረቁላቸው አጼ ምኒልክ በልጅነታቸው ጎንደር ስለነበሩ እንዲው ሸዋም ከተመለሱና ከነገሱ በኋላ የጣይቱ ቡጥል ሁለት ወንድሞች ልጅ አሉላ ብጡልና ባላምባራስ ወለይ ብጡል አድረውላቸው ነበርና ስለ ጣይቱ አስቀድሙ ብዙ ያውቁ ነበር ስለሆነም በወቅቱ ጣይቱ እሺ ብላ ወደ ደብረ ብርሃን መምጣት ለአጼ ምኒልክ ትልቅ አስደሳች ዜና ነበር አይቱ ቡቱ ካሲ ምኒልክ በ1875 ዓመተ ምህረት በተክሊል ሲገቡ ፈትና የ43 ዓመት እድሜ ያላቸው ነበሩ ጣይቱ አጼ ዮሐንስ ከቀና ስለሆኑና እሳቸው ሰይጣን የሚመኙ ስለነበሩ ለገባቸው ፈልጉ ሁለተኛው ሚስት ለማግባት ስላልፈልጉ ምኞታቸው አልሰመረላቸውም አጼ ምኒልክ ንጉሱ ለስት ዘኢትዮጵያ በተባለ በሶስተኛው ቀን ወዘሮ ጣይቱን እቴጌ ጣይቱ ብርሃን ዘኢትዮጵያ ተብሎ ዘውድ ጫኑ ልክ እንደ ቁራኛው ያጼ በከፋ ባለቤት እንደ እቴጌ ምንትዋ ሁሉ ቲጌ ጣይቱ ኃይለኛና ስልጣን ወዳድ ነበሩ ቲጌ እምንትዋው ባለቤታቸው አጼ በከፋ በወጣትነታቸው ስለሞተና ልጃቸው እያሱ ሲነክስ ልጅ ስለነበረ ቲጌ እምንትዋው ሞግዚት በመሆን ባለስልጣን ሆነው አገሩን ከማስተዳደራቸው ያሱም በወጣትነቱ ሞቶ የልጅ ልጃቸው ዮአስ ሲነክስም ማስተዳደሩን ቀጥለው ለ30 ከገዙ በኋላ ጨረሻ ላይ ተገለው ስልጣን ሊለቁ ተገደዱ እቴጌ ጣይቱ ብልህ እየተማሩ እየተከበሩና ጀግና ስለነበሩ ከብልሁ አጼ ምኒልክ ጋር አጠሙ ብዙ ነገር ብረው ሰርተዋል ጥላትንም አደዋ ላይ አብረው ተሰልፈው ድል አድርገዋል በተለይ ጣሊያኖቹ ከአጼ ምኒልክ ልጅ እቴጌ ጣይቱን እንደሚጠሙ ይታወቀባቸው ነበር
باسي منيليك متام مكنيات يمنغستون استدادر ماكهيد بجمارو غزي مكانون توجو يساجون سلطان مياز بمكاوم ሲሽዋቸው ለሰራው መሪ በመሆን ውስጥ ውስጡን ሲጎተጉቱ የነበሩ የልጅ ኢያሱ ሙግዚት ራስ ብትወደድ ከተሰማ ነበሩ ደዙ ታውራሪ ሀብተ ጊዮርጊስ ደዛጅ ማች ገብረስላሴ በርቀደም በመሆን ከልጆች መኮንኖች ጋር በተለይም በራስ ደም ሲመራ የነበረው የመሃል ሰፋሪ ጦር ኃይል ለሰራው አጋር በማድረግ ተሳትፏል ደዛጅማች ገብረስላሴ ባሪያ ጋብር የአድዋ ባላባት በነበሩ ጊዜ ሽዋ መንግስት ፈርሷል ብለው ሌሎች የትግራይን ባላባቶችን ሲያስተባብሩ ራስ ብሃት ሳይስማሙ ቀሩ። በዚህ ምክንያት አጋሚ ውስጥ አኩራ የሚባል ቦታ ላይ የበይካቲት ወር በ1906 ወይም ደግሞ በኢትዮጵያ በ1906 ዓመተ ምህረት ጦርነት ተደርጎ ደጃጅ ስብሐት በደጃዝማች ገብረስላሴ ተንኮል ተገደለ። ሰዎች ደጃል ገብረስላሴን ያለመብታቸው ባድመን ለመሸጥ ተስማምተው ከኤርትራ 3000 ጠብጃን አስመጡ ብለው አወሩባቸው። ይሁንና የበጌ ምድርና ሰሜኑ አገር ገዥ ራስ ወልደ ጊዮርጊስ በትግራይ ውስጥ የተፈጠረውን አለመግባባትና ንግሱ ሳያሲዙ በተደረገው ጦርነት አጥፊውን ይዞ ለፍርድ ለማቅረብ ታዘው ሲሄዱ ደጃል ገብረስላሴ ሸሽተው ከነሰራዊታቸው ኤርትራ ውስጥ ገቡ። ራስ ወልደ ጊዮርጊስ የኤርትራ ወሰን ላይ ከነሰራዊታቸው ሰፍረው ሲጠባበቁ ወቅቱ የጣሊያን ጦር ወደ ሊቢያ ተልኮ የነበረና የኤርትራ አስተዳደር ጉዳይ ስላስፈራው ራስ ወልደ ጊዮርጊስ ጦር የሰፈረበትን ወንዝ በራስኪው መርዝ ስላደረገበት ወታደሩ ውሃውን እየጠጣ ስለታመመ ጦሩ ሊፈታ ቻለ። ደጃች ስብሐት የአጋሜ ገዢ ስለነበሩ በሳቸው መገደር አደዋና የአጋሜ ሰዎች ቂም ተያይዘው እስካሁን አይጠቀሙም። ከአራት ዓመት በኋላ ደጃዝማች ገብረስላሴ ይቅርታ ተደርጎላቸው ወደ ሽዋ ከተመለሱ በኋላ ይህንን መቀቀር ለመጥራት የራስዩም ልጅ ሆኑት ለእልት ወልተ እስራኤል እንዲያገቡ ተደርጎ ሽዋ ውስጥ ሜጫ ሲኖሩ ደጃዝማች ዶክተር ዘውዴ ገብረስላሴ ወለዱ። ከባለቤታቸው ረፍት በኋላ ለእልት ወልተ እስራኤል ወጣት ስለነበሩ ሉሉ አልጋ ወራሽ አሰፋ ወሰን የመጀመሪያ ሚስት ሆኑ። ለእልት እጅጋየሁ አሰፋ ወሰኑን ወለዱ። በጠላቱ ወረራ ጊዜ በስደት እስራኤል አገር ሄደው በነበሩበት ወቅት ባለቤታቸው ሉል አልጋ ወራሽ አሰፋ ወሰን እሳቸውን ትተው ለእልት መድፈሪያሽ ወርቅ ቅን ሲያገቡ በድርጊቱ ተናደው ልጃቸው ዘውዴን ይዘው ወደ ኢትዮጵያ ተመለሱ። ለጥላት እጅ ሰጡ። ለእልት ወልተ እስራኤል ሳዓሊ ስለነበሩ ለየቤተ ክርስቲያኑ የጻድቃን ምስል እየሰሩ ያበረክቱ እንደነበር ይታወቃል። በጅና ምክንያት በ1982 ዓመተ ምህረት ከዛ ዓለም በሞት ሊለዩ ግድ ሆኗል። ራስ ወልደ ይብጡ እህታቸው ትጌጣይቱ በስልጣን ለማቆናጠጥ እርጅምጫ ሙሰር ሲችሉ ከምኒልክ ጋር የገነባውትን አገር መልሼ አላፈርስም ብለው ሰውዋቁ። እቴጌ በስልጣን ለመቆየት ያደረጉት ጥረት በባለ ስልጣኖች ተንኮር ተሰናከለ። ይሁንና እቴጌ ጣይቱ መኮንንቶቹ ከስልጣን ካስወግዷቸው በኋላ አጼ ምኒልክ ሲታመሙ ቆይተው አጼ ምኒልክ ሲሞቱ ልጅ ኢያሱ ከቤተ መንግስት አስወጥቶ እንጦጦ ላይ በግዛት አስቀምጧቸው ሲሆኑ በመሃሉ ኩላሊት በሽታ እግራቸው አብጦ የካቲት 4 ቀን 1910 ዓ.ም ምረት ሞተው እንጦጦ ማርያም ተቀበሩ። በኋላ ግን አስክሬናቸው ወደ በዓተ ማርያም ተዛውሮ ከባለቤታቸው ከአጼ ምኒልክ አስክሬና ተጋዋፈዋል።
እቴጌ ጣይቱ አደዋ ላይ ዘምቶ በመልስ ላይ የጣሊያን ምርኮኞች እንዳይረባቸው ጧት ጧት ከሰላሳ ከረጢት ዳቦ እየተቆረሰ ለምርኮኞቹ ጣሊያኖቹ ሁሉ ያድሉ ስለነበር እቴጌ ብቅ ሲሉ ጣሊያኖቹ ኤኮ ኤኮ ሲኖሪና አልዳቦ እያሉ ወደ እሳቸው ይሩጡ ነበር። እንደውም ከአጀባቸው አገግማሽ በላይ በላይ የጣሊያን ምርኮኛ ወታደሮች ሆነው ነበር። እቴጌ ጣይቱ ከአድዋ ጦርነት ታሪካቸው ሌላ ከሚታወሱባቸው ነገሮች ዘመናዊ ህይወትን መፈት የነጭ ጤፍ ዘር ከጎንደር አስመጥተው ሸዋ እንዲያበቅል አድርገው ቤተ መንግስት ነጭ ጤፍ እንጀራ እንዲበላ ማድረጋቸው አንዳንዶቹ ሲሆን በተጨማሪ አዲስ አበባ ከተማ ጽድቄ ረዳ አበባን ስም ያወጡላቸው እሳቸው ናቸው ይታወቃሉ። ተመልካቾቻችን ይህን ያዳመጣችሁትን ምስል ወይም ደግሞ ያዳመጣችሁትን ታሪክ ሰብስክራይብ በማድረግ ይተባበሩ። የሀገራችን ዕድሜና ጤና ለዘላለም ያኖር። ኢትዮጵያና ህዝቦቿን ፈጣሪ አምላክ ይባርክ። አመሰግናለሁ። መልካም ቀን ይሁንላችሁ።